أو نتنياهو في كره. አንዲት ወጣትና አንድ ወጣት ተዋደው የፍቅር ግንኙነት ጀመሩ ነገር ግን ግንኙነታቸውን የልጅቷ ቤተሰቦች አልወደዱትም ነበር ለዚህ ደግሞ ምክንያታቸው ልጁ ወታደር መሆኑ ነው በዚህ ሁኔታ ውስጥ ሆነውም ግን ፍቅራቸው አልተቋረጠም ነበር አንድ ቀን ልጁ ለግዳሽ ተጠራ ለፍቅረኛውም ያለውን ሁኔታ ነግሯት ለአንድ አመት ያህል እስከሚመጣ እንድጠብቀውና ሲመለስ እንደሚጋቡ ቃል ገብቶላት ተንበርክኮ የቃል ኪዳን ቀለበት አሰረላት ልጁ ከሄደ ከሳምንታት በኋላ ልጅቷ ድንገተኛ መኪና አደጋ ደረሰባት ስትነቃም ራሷ ሆስፒታል ውስጥ አገኘችው የተፈጠረውን ነገር እናቷ ነገረቻት በአደጋውም ጭንቅላቷ በጣም በመጎዳቱ ፊቷ ተበላሽቷል በመስታወት መልኳን ስትመለከተውም በጣም አሰነች ውበቷ ረግፏል ወታደሩ ፍቅረኛዋ በተደጋጋሚ መልእክት ቢልክላትም ልትመልስለት አልቻለችም አንድ ቀን ጠዋት ላይ እናቷ ወደ ክፍሏ መታ ፍቅረኛዋ ከግዳጅ መመለሱን ነገረቻት እሷም መመለሱ ደስ ቢላትም ባለችበት ሁኔታ እንዲያት ስላልፈለገች በፍጹም ወደዚህ እንዲመጣ እንዳትፈቅጅለት አለቻት እናትየውም ግን እኮ ሊያገባ ነው ብላ የሰርግ ጥሪ ካርድ ሰጠቻት ልጅቷም ከፍታ ስትመለከተው የሙሽሯዋ ስም የእሷ ስም ሆኖ አገኘችው ደነገጠች ግራ በመጋባት ውስጥ እያለች ፍቅረኛዋ ወደ ክፍሏ ገባ እሷም ጮኸች በጣም የሚያስጠላ ፊት ነው ያለኝ እባክህን አትየኝ ብላ በሁለት እጆቿ ፊቷን ሸፈነችበት እሱም ቀድሚያ ይችሻለሁ ያለ ፈቃድሽ ቢሆንም እናትሽ ፎቶ ሽልካልኝ ያለሽበትን ሁኔታ ይቸዋለሁ አሁንም ያኔ የማፈቅራት ሴት ነሽ ቆንጆ አላት እናም ጋብቻቸውን ፈጸሙ በዓለም ላይ ምንም ቋሚ ነገር የለም ውበት ይረግፋል ጤናም ይጠፋል ቋሚ ነገር እውነተኛ ፍቅር ብቻ ነው ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት ፔጃችንን ላይክ እንዲያደርጉ ጠይቃለን ሼር በማድረግም ለሌሎች ያደርሱ።